እንኳን ወደ ሰሞኑን የዩቲዩብ ቻናል በሰላም መጣችሁ። በዛሬው ቪዲዮአችን በእርግዝና ጊዜ ስለሚከሰት የጽንስ አስተዳደግ ችግር፣ ምልክቶቹ፣ እንዴት መከላከል እንደሚቻልና ህክምናውን ልናካፍላችሁ መጥተናል። አብራችሁን ቆዩ። በእርግዝና ወቅት አንዳንዴ ማህፀን ውስጥ ያለው ጽንስ በተፈለገው ፍጥነት ወይንም መጠን ላያድግ ይችላል። ይህ ሁኔታ መኖር አለመኖሩ የሚረጋገጠው በአልትራሳውንድ ምርመራ ነው። በእንግዴ ልጁ በኩል ለጽንሱ የሚደርሰው ምግብና ኦክስጅን ከሚፈለገው በታች ከሆነ የጽንሱ እድገት ሊዘገይ ይችላል። ከዚህም ሌላ ተጨማሪ ምክንያቶች አሉ። ለምሳሌ ከፍተኛ የሆነ የደም ግፊት መኖር፣ እናት ሲጋራ የምታጨስ ከሆነ፣ እናት የምግብ እጥረት ካለባት ወይም በእርግዝና ወቅት በሚጠበቀው መጠን ክብደት ካልጨመረች፣ እናት የአልኮል መጠጦች የምትጠቀም ከሆነ፣ መንታ ወይንም ከዚያ በላይ እርግዝና ሲኖር፣ እናት እንደ ስኳር፣ የልብ፣ የጉበትና የኩላሊት ህመም ካለባት፣ የእንግዴው ልጅ ላይ ወይንም የእጥብ ችግር ካለ፣ ኢንፌክሽን ወይንም ደግሞ የጄኔቲክ ህመም እንዲሁም የጽንሱ አካላዊ ጉድለቶች ካሉ፣ እነዚህ ምክንያቶች ለጽንሱ እድገት ችግር መንስኤ ሊሆኑ ይችላሉ። ጽንሱ ያልተስተካከለ እድገት ቢኖረውም ነፍሰ ጡሯ ሴት ላይ ይህ ነው የሚባል ግልጽ ምልክት ላይታይ ይችላል። ለዚህም ነው መደበኛ የእርግዝና ክትትል የሚያስፈልገው። በእርግዝና ክትትል ወቅት የጤና ባለሙያው የማህፀንን እድገት በአካላዊ ምርመራ ይገመግማል። የማህፀን እድገት እንደተጠበቀ ሆኖ ካልተገኘ አልትራሳውንድ ይሰራና የጽንሱ እድገት ይለካል። በእትብት በኩል ወደ ጽንሱ የሚሄደው የደም ፍሰትም በዚሁ በአልትራሳውንድ ሊመረመር ይችላል። ያልተስተካከለ የጽንስ እድገት ሲኖር የመጀመሪያ እርምጃ የሚሆነው ለሁኔታው አስተዋጽኦ የሚያደርጉ ወይንም መንስኤ የሚሆኑ ክስተቶችን ለይቶ ማስተካከል ነው። ለምሳሌ እናት የምታጨስ ከሆነ ያንን ማቆም፣ የተስተካከለ አመጋገብ ከሌለ ለጤና የሚበጅ አመጋገብን መከተል ሊሆን ይችላል። የጽንሱ እድገት ላይ ጥያቄ ካለ ከወትሮ ተጨማሪ የእርግዝና ክትትል የአልትራሳውንድ ምርመራን ጨምሮ ማለት ነው ሊያስፈልግ ይችላል። ነፍሰ ጡሯም እናት ከቤት ሆና የጽንሱን እንቅስቃሴ እንድትከታተልና እንድትመዘግብ ያንንም መረጃ ለሐኪሟ እንድታካፍል ሐኪሙ ሊመክር ይችላል። ምርመራዎቹ ጽንሱ በሚፈለገው መጠን ማደግ መጀመሩን ካሳዩ የእርግዝናው ወራት ተጠናቆ ምጥ በራሱ እስኪጀምር ሊጠበቅ ይችላል። ይሁንና ጽንሱ እንደሚፈለገው እያደገ ካልሆነና ለቀጣይ ጤናውም አደገኛ ሁኔታ ከተገኘ ሐኪሞች ጽንሱ የእርግዝና ወራት ከመጠናቀቁ በፊት እንዲወለድ ሊመክሩ ይችላሉ። መደበኛ የእርግዝና ክትትል ማድረግ ችግሮችን ጭራሹን ለማስቀረት ወይንም ደግሞ ችግሮቹ እንደተከሰቱ ሳይዘገይ ነገሮችን ለማስተካከል ያግዛል። አጠቃላይ ጤናን መንከባከብ ይገባል። እርግዝና ሲታሰብ ደግሞ ተጨማሪ ጥንቃቄዎችን ማድረግ ጠቃሚ ነው። አመጋገብን ማስተካከል፣ ተገቢውን የአካል እንቅስቃሴ ማድረግ፣ አስቀድመው ያሉ የጤና ችግሮች ካሉ ተገቢውን ሕክምና ማድረግ ይገባል። ጤናማ መንገዶችን በመከተል የጽንሱን አስተዳደግ መንከባከብ ቢያስፈልግም በማህፀን ውስጥ እድገቱ እንደተጠበቀ ያልነበረ ጽንስ ከተወለደ በኋላ ባሉት ከ18 እስከ 24 ወራት ውስጥ ሌሎች ህጻናት የደረሱበት የእድገት ደረጃ በክብደትም ሆነ በቁመት ሊሆን ይችላል ሊደርስ ይችላል። ሌላ ከባድ አካላዊ ጉድለት ከሌለ በስተቀርም በማህፀን ውስጥ የእድገት ችግር የነበረባቸው ብዙ ልጆች ከተወለዱ በኋላ አጠቃላይ የአእምሮም ሆነ አካላዊ እድገታቸው ያለ ችግር ከተወለዱ ልጆች እምብዛም አይለይም። ነበር ለዛሬ ዘንላችሁ የመጣ ነው። በቻናላችን የምናካፍላችሁ የጤና መልእክቶች ለጠቅላላ እውቀት ይረዳል በሚል ሲሆን ጤንነታችሁን በሚመለከት ሁሌም ሐኪማችሁን ምክር መከተል ለማስቀደም ይገባል። ጥያቄና አስተያየታችሁን በኮሜንት አካፍሉን። ላይክና ሼር ማድረግ አትርሱ።